ኦኬ በቪዲዮ ላይ እንዳየ ነው አሁን በምንጠቀምበት በዊንዶውስ 7 ላይ በክላይንት 1 ኮምፒውተር ላይ ሼር ያደረግናቸው ሪሶርሶች ለመጠቀም ፈልገን መጀመሪያ የኔትወርክ ኮኔክቲቪቲ በማከላቸው መኖሩን ቼክ አድርገናል። በፒንግ ዩቲሊቲ በመጠቀም IP አድሬሱን በማስከተል ኮኔክቲቪቲውን ቼክ አድርገን ኮኔክቲቪቲው ይሰራል። አሁን አላማችን ምንድነው? በኔትወርክ ላይ እንዴት ሪሶርሶችን መጠቀም እንችላለን ነው። ስለዚህ በዚሁ መሰረት ፒንግ ያደረግነውን IP አድሬስ በመጠቀም እንዴት እነዚህ ሪሶርሶችን መጠቀም እንዳለብን እናያለን። በመጀመሪያ የምናየው use printer from network ነው። እንግዲህ ይህን printer እንዴት ከኔትወርክ ላይ ወይም ደግሞ ከክላይንት ዋል ላይ እንዴት መጠቀም እንዳለብን እናያለን። ይህንን ለመጠቀም በመጀመሪያ ደረጃ IP አድሬሱን መያዝ አለብን። ይህንን IP አድሬስ በመጠቀም እንግዲህ ዊንዶውስ 7 ላይ start ብለን እዚህ search box-ው እንደ run ስለሚያገለግል search box ላይ \2\ እንጽፋለን። \2 ከጻፈን በኋላ IP አድሬሱን እንጽፋለን። \2\192.168.68.1 ብለን IP አድሬሱን ከጻፈን በኋላ ኢንተር እንነካለን። እንግዲህ እዚህ ጋር የምታዩት ይህ ዊንዶው በክላይንት 1 ላይ ወይም ደግሞ IP አድሬሱ 192.168.68.1 በሆነው ኔትወርክ ኮምፒውተር ላይ ፋይሎችን ወይም ሪሶርሶችን ሼር ባደረግንበት ኮምፒውተር ላይ የሚገኙት በአጠቃላይ ሪሶርሶቹ እነዚህ ናቸው ማለት ነው። እነዚህ ሪሶርሶች እንደምታዩቸው ስማይልስ ፕሪንተር፣ አይሲቲ ኦፊስ ፋይልስ፣ ሼርድ ዶክመንት፣ ሃርድ ዲስክ ኦን ስማይል፣ ሲዲ ሮም ድራይቭ ኦን ስማይል የሚሉት ናቸው ማለት ነው። እንግዲህ ባለፈው ቪዲዮ ላይ እንዳየ ነው እነዚህ ሪሶርሶች ሼር አድርገን ነበር ማለት ነው። እነዚህ ሪሶርሶች ለመጠቀም መክፈት ነው ማለት ነው። ለምሳሌ የመጀመሪያው እንዴት ፕሪንተር እንጠቀማለን የሚለው ነው። ፕሪንተር እንግዲህ ለመጠቀም ስንፈልግ የፕሪንተር ድራይቨሩ መጫን አለበት ማለት ነው። የፕሪንተር ድራይቨሩ ካልተጫነ አይሰራም። ስለዚህ በኔትወርክ ላይ ሼር የተደረገን ፕሪንተር ለመጠቀም ምንም አይነት ሶፍትዌር አያስፈልገንም። እኛ ቀጥታ የድራይቨር ሶፍትዌር ስለማያስፈልገን ቀጥታ ከኔትወርክ ላይ ድራይቨሩ ወደዚህ እንዲጫነልን ማድረግ እንችላለን። ይህንም ደብል ክሊክ በማድረግ እንከፍተዋለን ፕሪንተሩን። ደብል ክሊክ ካደረግነው በኋላ የፕሪንተሩ ድራይቨር ቶታሊ ወደ ኮምፒውተራችን ኢንስታልድ ይሆናል። ከዛ በኋላ እንጠቀማለን ማለት ነው። በመቀጠል የምናየው ቪው ሼርድ ፎልደርስ ኤንድ ፋይልስ ነው። ጀስት እነዚህንም ፋይሎች ለመጠቀም በቀላሉ እዚህ ጋር ያሉትን ለምሳሌ አይሲቲ ኦፊስ ፋይልስ የሚለውን ደብል ክሊክ አድርገን በመክፈት በውስጡ ያሉትን ሪሶርሶች እነዚህን ፋይሎች ማንበብ፣ መጠቀም፣ ኮፒ ማድረግ እንችላለን ማለት ነው። ለምሳሌ እነዚህን ፋይሎች ለመጠቀም በቀላሉ ኮፒ አድርገን ወደ ኮምፒውተራችን ፔስት ማድረግ እንችላለን። ይህንን ኮፒ ብዬ እዚህ ኮምፒውተሬ ላይ ፔስት ብለው ኮፒ ሆነ ኮፒ ማለት ምክንያቱም አሎ ዩዘርስ የሚለው አሎ የተባለው ቲክ ባለመደረጉ ኮፒ ማድረግን አይከለክለኝም። ነገር ግን ሞዲፋይ ማድረግና ዲሊት ማድረግ ነው የሚከለክለው። አሎ የሚለው ከሌለ ችግር የለውም ኮፒ ማድረግ እንችላለን ማለት ነው። ሌላ ቪው ሃርድ ዲስክ ኤንድ ሲዲ ሮም ነው። እነዚህ ሼርድ የሆኑ ሃርድ ዲስኮችና ሲዲ ሮሞችን ለመክፈት በቀላሉ ደብል ክሊክ ማድረግ ነው። ለምሳሌ የምታዩት ሃርድ ዲስክ ነው። ሃርድ ዲስክ ውስጥ የሚገኙ ዶክመንቶች ናቸው። በቀላሉ እንደዚህ ቪው ማድረግ እንችላለን። እዚህ ጋም ደግሞ ሲዲ ሮም ዲቫይስ አለ። ሲዲ ሮም ውስጥ ሲዲ የለውም። ነገር ግን እንዲህ ብንከፍተው ጀስ ሲዲ ሮሙ በውስጥ ሲዲ አልገባበትም የሚል ነው። ምክንያቱም እዚህ ጋር ሲዲ ሮም ውስጥ ምንም ነገር ስላላስገባ ለዚህ ነው የኤረር ሜሴጅ ያመጣው። ስለዚህ ሲዲ በውስጡ ፋይል ካለ ወይም ደግሞ ሲዲዎች ካሉ ከፍተን መጠቀም እንችላለን ማለት ነው። እንግዲህ በሎካል ኤሪያ ላይ
ሪሶርሶችን ሌላ ኮምፒውተር ላይ በመሆን ወይም ኔትወርክ ላይ በመሆን ሼርድ ከሆነው ኮምፒውተር ላይ እንዴት መጠቀም እንችላለን የሚለው ይሄንን ይመስላል። ስለተከታተላችሁና መስከናለን በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ሁኑ።